ሰላም ጤና ይስጥልኝ ውድ ያገሬ ልጆች፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት በጣም ጠቃሚ የሆነውን የጓሮዬን አትክልት ፍዩ ፍሩት ይባላል። እንግዲህ በአሜሪካን ሀገር ፍዩ ፍሩት በሁሉም ዓለም አለ ይህን ነገር እና እኔ በጣም ስለምወደው በጣም ወድጄው ተክየው እንግዲህ ይኸው በሶስት ዓመቱ ፍሬ አፍርቶ አሁን የሶስተኛ ዓመታችንን ይኸው ፍሬ አፍርቶ ልንበላ እየተዘጋጀ ነው። በጣም ልንጠጣውም፣ ከትፎ መብላትም ይቻላል፣ ጁስ መስራትም ይቻላል። የዚህ ፍሩት ጠቃሚ የሆነ ነገር ነው። እንግዲህ በጣም የሚጠቅም ነው። በተለይ ሀውስ ያላችሁ በጓሯችሁ እንደዚህ አትክልት ተክላችሁ ይህንን ፍዩ ፍሩት በጣም ጠቃሚ ነው እና ሁላችሁም ሰው በእውነቴ ነው የምላችሁ ይህንን እንድትጠቀሙበት ነው። በጣም ጠቃሚ የሆነ ነው። አሁን የጁሱን አሰራር ነው የማሳያችሁ። የዚህን የዝርዝሩን ደግሞ በሚቀጥለው ይዤላችሁ እመጣለሁ። እንደዚህ በሚያምር የሁላችሁ ፍሬ አፍርቶ እንግዲህ ለማቀው ጓደኞቼ፣ ጎረቤቶቼ፣ ዘመዶቼ ሁሉ እየወሰድኩ አከፋፍላለሁ። እንግዲህ በየአመቱ በጣም ቆንጆ የሆነ ጠቃሚ የሆነ ፍሩት ነው። ፍዩ ፍሩት ይባላል። እንግዲህ በእነዚህ በኤዥያኖች ነው አብዛኛውን ጊዜ የሚጠቀሙት። እንደዚህ ደግሞ አሜሪካን ሀገር እንግዲህ አንዷ ፍሬ $2 አንዳንዴ ደግሞ 1 ብር ከ50 የሚሆንበት አለ። 1 ብር ከ99 $1 ማለት ነው እና በጣም ውድ ነው አንዷ ፍሬ ማለት ነው። እኔ እንግዲህ እንደዚህ በጓሮዬ አትክዬ እንደዚህ ፍሬ አፍርቶ ይውላችሁ በጣም የሚያምር በዛ ላይ ጥቅም ያለው ፍሩት ነው። በጣም የሚወደድ ነው። ይህንን እንግዲህ በጣም እንድትጠቀሙበት በእውነት ለሁላችሁም ጠቃሚ የሆነ ነገር ነው። ስለጠቀመኝ ለእናንተም ይጠቅማችኋል ብዬ ነው ያመጣሁት። እንግዲህ ሁለቷን ፍሬ እንደዚህ በደንብ አጥቤ እንዴት ጥቁር ጥቁሩን ቆርጠውና ከላይ ቅጠሏን አረንጓዴ ቅጠላለች እሷን ከላይ ቆርጣትና እንደዚህ በቃ እንደ ድንች ክትፍ ክትፍ እያደረግን ከነ ልጣጩ ማለት ነው ክትፍትፍ አድርገን ውሃ አድርገን በረዶ እናደርግበት እና እንፈጨዋለን ማለት ነው። እንደዚህ ይህን እንግዲህ ስኳርም መጨመር አያስፈልግም። በጣም ጣፋጭ ነው። በጣም ጣፋጭ በቫይታሚን ሲ የበለጸገ በጣም ሃይ አንታይኦክሲዳንት የሆነ ለሰውነታችን ሴል በተለይ በሰውነታችን ውስጥ የሞቱ ሴሎችን እንደገና እንደ አዲስ ግሮ የሚያደርግ የሚያሳድግ ማለት ነው ዲቨሎፕ የሚያደርግ በጣም ጠቃሚ ነው እና እኔ ሲበሉት ራሱ በፊት ይገርመኝ ነበር እና እስኪ ልሞክረው ብዬ አንድ ቀን ስበላው በጣም ይጣፍጣል እንዲህ ለምንድን ነው ይህንን የማንተክለው ብዬ ተክለ ነው የውላችሁ። አሁን የሶስተኛ ዓመት ፍሬውን እንደዚህ አፍርቶልን ማለት ነው። ሶስተኛ ዓመት እንግዲህ ስጠቀመው ያው በአመቱ ፍሬ ያወጣል ስትተክሉት ማለት ነው። በጓሮ የውላችሁ እንደዚህ አትክል ተክልዬ የውልሽ ኦሬንጅ ይመስላል። እንግዲህ ብርቱካን ነው የሚመስለው ሲጨመቅ እንደዚህ የሚያምር በቃ ከላይ ከፈለጋችሁ ሎሚ ታደርጋላችሁ። ባታረጉም የምታውቁት ኦርጋኒክ በጓሯችሁ ራሳችሁ የተከላችሁት ስለሆነ እንደዚህ በጣም ቆንጆ ነው ማለት ነው። በራሳችን ሲሆን እንደዚህ በሚያምር ሁኔታ ይውላችሁ እንደዚህ የሚያማምር ሆኖ ደርሶልናል። ጁሳችን ይውላችሁ እንግዲህ እንደዚህ ሰርተን እኛ እንጠቀማለን ማለት ነው። ለእናንተም እንግዲህ እንደዚህ አትክልቱን የዚህ ተክል በማንኛውም ቦታ ታገኙታላችሁ። ስሩን ማለት ነው ገዝታችሁ እንዲህ ብታተክሉት በአንድ አመት ይበቅላል። በጣም የምትወዱት ነው። በጣም ጥቅም ያለው ለጤና ተስማሚ የሆነ ነው። ትወዱታላችሁ።